በስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የክርስቶስ ቤተሰቦች የእናታችን የቅድስተ ቅዱሳን የንጽህተ ንጹሃን የድንግል ማርያም የቃል ኪዳን ልጆች እንደምንሰነበታችሁ እንደምን አረፈዳችሁ ልል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን ቅድስተ ቅዱሳን ንጽህተ ንጹሃን ድንግል ማርያም ረዴቷን በረከቷን ታሳድርብን ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን አሜን ቅዱሳንን እንወቅ የአባታችን የአቡነ ሳሙኤል ዘዋልድባን ገል ታሪክ ቃል ስንማማር ሰንብተናል ዛሬ የምናየው የአባታችን አቡነ ሳሙኤል ዘውገግን ነው ሰባት ሳሙኤሎች ብለን ነቢዩ ሳሙኤልን እናንተ እንድታነቡ እንድታዩ መጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ ሁለት ከቁጥር አንድ ጀምራችሁ ታሪኩን እዛ ታገኛላችሁ አንቦ ብለን ጋብዘናል ነገር ግን ሳሙኤል ዘዋል ድባን አይተናል ዛሬ ሁለተኛውን ሳሙኤል እናያለን። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን ለኛ የሚሆነውን ነገር እንዲያቀብለን እንዲያስተምረን የአምላካችን የሱ መልካም ፈቃድ ይሁንልን አሜን አሁነ ሳሙኤል ዘውገግ ጻድቁ አቡነ ሳሙኤል እንድርያስና አርሶንያ ከሚባሉ የበቁ ደጋግ አባትና እናታቸው ተወለዱ በሸሃ አገረ ቀድሞ ጽላልሽ ዛሬ ቡልጋ በሚባለው አውራጃ ተወለዱ የወላጆቻቸው በጎ ሃይማኖትና ምግባር ቅዱስ አባታችን አቡነ ተክለ ሃይማኖትን ከደብረ ሊባኖስ መንፈስ ቅዱስ አነሳስቶ በቤታቸው ሄደው እንዲስተናገዱ አድርጓል ልጅ ስላልነበራቸው ያዝኑ ይተክዙ ነበርና አቡነ ተክለ ሃይማኖትም በጸጋ እግዚአብሔር ተገልጾላቸው እግዚአብሔር ጣወታትን የሚሰብር አጋንንትን በጸሎቱ የሚያርቅ ህዝብን ከኀጢአት በሽታ የሚያድን ፈጣሪውን የሚያስደስት ደግ ልጅ ትወልዳላችሁ ብለው ትንቢት ነግረዋቸዋል በትንቢቱ መሰረት አቡነ ሳሙኤል ሐምሌ አስር ቀን አስራ ሁለት በአስራ ሁለት አርባ ስምንት ዓመተ ምረት ተወለዱ መልካቸው በአራት ልዩ ልዩ ህብረ መልክ የተለዋወጠ አንድ ጊዜ እንደ በረዶ አንድ ጊዜ እንደ ሳት አንድ ጊዜ እንደ ልምላሜ እና ቢጫ ሆነው ታይቷቸዋል አቡነ ተክለ ሃይማኖትም በአባታቸው እንድሪያስ በኩል የስጋ ዘመድ ሲሆኑ የመንፈስ ቅዱስም አባት ሆኑትና በአርባ ቀን ክርስትና አንስተው ስመ ክርስትናውን ሳሙኤል አሉ ትርጓሜውም እግዚአብሔር ጸሎቴን ሰማኝ ማለት ነው ከሕፃነትም ጀምረው በምግባር በሃይማኖት ኮትኩተው አሳድገው ለድቁና አውቅተው በኋላም አመልኩሰዋቸዋል በመጋቢት 24 ቀን በአቡነ ተክለ ሃይማኖት በአባታችን እጅ መለኮሱ አቡነ ተክለ ሃይማኖት ከሾሟቸው ከአስራ ሁለቱ ንውራነ እድ አንዱ ሲሆኑ ደብረ ሊባኖስን የሚያጥኑበት ወር በየካቲት ወር ነበር አስራ ሁለቱ ንውራነ እድ ተሹመው በየክፍሉ በየክፍለ ሀገሩ ሲሰማሩ ለእሳቸው የደረሰው ሐረርን ካዋሽ መለስ ነበርና በሐረር ሰውን የሚያሰቃይ ደስክ የተባለውን ሰይጣን በጸሎታቸው አጥፍተውታል ከዚህም በኋላ ደብረ ወገግንና አሰቦትን በጸሎታቸው ያገናኙ ነበር ደብረ ወገግ ካሰቦት ማዶ ያለው ተራራ ነው ጻድቁ በሀዘሎ ተራራ ላይ ከሰው ሳይገናኙ ምግብ ሳይበሉ ውሃ ሳይጠጡ ብቻቸውን በጸሎት ላይ አንድ መቶ አምሳ አምስት ቀን ሙሉ እንዳለ እንዳሉ መልአኩ ተገልጾ ተነስ ወደ ሀገረ ስብከትህ ሂድ ክፍልህ በዚያ ነው አሏቸው ጻድቁ ሳሙኤልም ተነስተው ወደ አሰዎት ገዳም ሄደው ዙሪያውን በአንበሳ ተከቦ ሲጸልዩ ተከበው ሲጸልዩ ከጥቅምት 29 ቀን እስከ ህዳር 21 ቀን እንዲሁም ከመጋቢት 21 ቀን እስከ መጋቢት 29 ቀን ድረስ ብዙ ተተክሎ ስለታየ ደብረ ወገግ ተባለ ዛሬም በአባታችን በልደታቸውና በእረፍታቸው ቀን ብርሃን ተተክሎ ለበቁት ይታያል ብዙ መናንያንም የሚናገሩበት ቦታ ሲሆን ዛሬም በዘመናችን ታምራቱ የቆመበት ጊዜ የለምና እንደና አባ በላይ የተባሉት የመሳሰሉት ተሰውረውበታል በአሰቦት ገዳ በተራራው ላይ እስላሞቹ መነኮሳቱን ሲያጠቋቸው ዘብና ጠባቂ የሚሆኗቸው አንበሳ አንበሳዎቹ ናቸው የአንበሳ ባህታዊ ያለበት ቦታ ሲሆን ከምሽቱ ሶስት ሰዓት እስከ ሌሊቱ አስር ሰዓት ድረስ በቤተ ክርስቲያኑ ዙሪያ ለበቁት አንበሶችና አናብርት ሲሰግዱና ሲዘምሩ ይታያሉ በጣሊያን ወረራ ጊዜም መነኮሳቱ ሲገደሉ አንበሶቹ ተንጫጭተዋል ዛሬም አንዳንድ ዛሬም በሽተኞች እየዳኑ ይገኛሉ አንበሳ ነብር የተገዛላቸው ሰይጣንን ያጠፉ ሳሙኤል ኮከብ ሳሙኤል ዘውገግ ይባላሉ ሳሙኤል አሁነ ሳሙኤል በሀገራችን በጣም ብዙ ጣዖታትንና መመለኪያ ቤቶቻቸውን እያጠፉ በሰዎች ወይም በጠንቋዮች ላይ በዛፍና በባህር ውስጥ አድሮ ይመለኩ የነበሩ ሰይጣናትን አጋንንትን በሚያመልኳቸው ሰዎች ፊት እያጋለጡና እያዋረዱ ሰዎችን አስተምረው አጥምቀው ወደ እግዚአብሔር እየመለሷቸው ቤተ ክርስቲያንን በመስራት ሐዋርያትን መሰሉ ሰይጣን አድሮባቸው የነበሩ ጠንቋዮችም ይጠቀሙባቸው የነበሩ ቃዎችን ጻድቁ እየባረኩና እየቀደሱ ለቤተ ክርስቲያን መስሪያና መጠቀሚያነት ያውሉ ነበር ይህም ገና ሳይወለዱ ተክለ ሃይማኖት ትንይ ተነግሮላቸው ነበር አውነ ሃይማኖት ጣወታትን የሚሰብር አጋንንትን በጸሎቱ የሚያርግ ህዝብን ከአጥያት በሽታ የሚያድን ፈጣሪውን የሚያስደስት ደግ ልጅ ትወልዳላችሁ ብለው ትንቢት እንደተናገሩላቸው አቡነ ሳሙኤል በሰዎች በባህርና በዛፍ ላይ እያደሩ ይመለኩ የነበሩ በጣም ብዙ አጋንንት አጥፍተዋል ጠንቋዮቹንም በውስጣቸው ካደረባቸው ሰይጣን እያላቀቁ የእግዚአብሔር አገልጋይ ያደረጓቸው ያመለኮሷቸው የመለሷቸው ብዙ ናቸው ጻድቁ አባታችን አቡነ ሳሙኤል ወንጌልን ዙረው በማስተማር ሐዋርያትን መሰሉ ካላውያን ጋር ለመዋጋት ሰውነታቸውን ለሞት በመስጠት ሰማይታትን መሰሉ በጾም በጸሎት በስግደት በተጋድሎ ቅዱሳን ጻድቃንን መሰሉ ይህን ሐላፊና ጠፊ አለም ንቀው በመተው ባህታውያንን መሰሉ በደልንና ኃጢአትን በማስተሰረይ ካህናትን መሰሉ በንጽህና በቅድስና መላይክትን መሰሉ እንደዚሁም ሌሎች ብዙ አስደናቂ ታምራትንም በማድረግ ይታወቃሉ በትምህርት ተመስቀል አድርገው እንደ ሙሴ ባህርን ለሁለት ከፍለዋል እንደ እያሱ በጸሎታቸው ፀሐይን አቁመዋል አቡነ ሳሙኤል ተጋድሏቸውን ፈጽሞ ከየታችን ከመድኃኒታችን ከኢየሱስ ክርስቶስ ታላቅ ቃል ኪዳን ተቀብለው ጥቅምት ዘጠኝ ቀን በሰላም አርፈዋል በገዳማቸው በአሰቦት ደብረ ወገግ የተሰወሩ እጅግ ብዙ ብዙ ቅዱሳን ስለመኖራቸው በገድላቸው በአባታችን ገል እንገልጻለን ውስጥ በቦታ ላይ ከ19 እስከ 3 34 ጀምሮ እስከ 1972 ዓ ም ድረስ የተሰወሩት ቅዱሳን በዝርዝር የታወቁ አሉ አሁንም ሆነ ወደፊት እነዚያ በቦታ ላይ የተሰወሩት ቅዱሳን ለገዳማውያኑም ሆነ በዓለም ለሚኖሩ ምግባርን ከሃይማኖት አስተባብረው ለያዙ ሰዎች እየተገለጡላቸው ይታዩቸዋል መላይክትም ያናግሯቸዋል እንዲሁም ስውራኑ ባሉበት ቦታ የከበሮ ድምፅ ይሰማል እጣን ይሸታል ቀንና ሌሊት አራዊት ሲሰግዱበትና ሲጠብቁት ይታያል ጸሎታቸው በረከታቸው ይደርብን አሚን የተከበራችሁ የተወደዳችሁ እግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የነጽተ ንጹሀን የድንግል ማርያም የቃል ኪዳን ልጆች እንግዲህ ሳሙኤል ዘውገግ ኢትዮጵያዊ ቅዱስ ጻድቁ አባታችን አቡነ ተክለ ሃይማኖት በጸጋ ተገልጾላቸው ወደ እነዚህ ወላጆች ቤተሰብ እንድሪያስና አርሶኒያ እንድሪያስ ማለት የጻድቁ አባታችን የአቡነ ተክለ ሃይማኖት አባት የጸጋ ዛብ ወንድም ቤተሰብ ናቸው እና ልጅ እንዳልወለዱ በዘጋ ተገልጦላቸው ጻድቁ አቡነ ተክለ ሃይማኖት እቤታቸው ሄደው አድረው ቤታቸውን ባርከው ቀድሰው ከዛም በኋላ ትንቢት ተናገሩ ነው የሚለው አዎ ተናገሩ ትንዊቱ ምን ሚል ነው ያዝኑ ይተክዙ ስለነበረ እግዚአብሔር መንፈስ ቅዱስ ገልጾላቸው በጸጋ እግዚአብሔር ተገልጾላቸው ወደ ቤታቸው ሄዱና እግዚአብሔር ጣወታትን የሚሰብር ልብ በሉ ጣወታትን የሚሰብር አጋንንትን በጸሎቱ የሚያርቅ ህዝብን ከኀጢአት በሽታ የሚያድን ፈጣሪውን የሚያስደስት ደግ ልጅ ትወልዳላችሁ ብለው ትንቢት ነገሯቸው ነው በትንቢቱ መሰረት በተነገረው ትንቢት መሰረት ምክንያቱም ቅዱሳን እውነት ነው የሚናገሩት ውሸት አይደለም የሚናገሩ እንደ ዛሬዎቹ ውሸታሞች እንደ ዛሬዎቹ ቃል ከሰማይ መጣልን እገሌ ነገረን መልአክ ነገረን ማርያም ነገረችን ኢየሱስ ነገረን እንደሚሉት አይደሉም እውነተኞች ናቸው እውነተኞች ቅዱሳን ናቸው እውነትን ይዘው የሚጓዙ እውነትን ይዘው የሚኖሩ እውነት የሚመሰክሩ አባቶቻችን ስለሆኑ ስለዚህ የሚናገሩት እውነት ነው ከእውነተኛው እግዚአብሔር ያገኙትን እግዚአብሔር መንፈስ ቅዱስ የገለጸላቸውን ይናገራሉ ይናገራሉ እንደተነገራቸው በትንቢት እንደተነገረው ተወለዱ ተጸነሱ ተወለዱ ሐምሌ አስር ቀን አባ ሳሙኤል ዘወገግ ተወለዱ ማለት ነው ስለዚህ ሲወለዱ ደግሞ በአርባ ቀኑ ክርስትና ሲነሳ አውነ ተክላሳ አውነ ተክላ ሃይማኖት ተገኝተው ክርስትናውን አንስተው ስማቸውን ደግሞ ሳሙኤል አለ ሳሙኤል ማለት እግዚአብሔር ሰማኒ ማለት ነው አባ ሳሙኤል ዘውገግ በአቡነተክለሃይማኖት ተክላ ጸሎት የተገኙ ናቸው ማለት ነው ወገኖች እዚህ እኮ ነው የቅዱሳን ጸሎት የቅዱሳን ምህላ የቅዱሳን አባቶቻችን በረከት የምንለው ይህ እኮ ነው ወገኖች አሁን ተመልከቱ አስተውሉ ጻዱቁ ወደ ቤታቸው ሄዱ እነዛ ምመናን ናቸው አስተናገዱ ተቀበሉ መስቀሉ አለ በረከቱ አለ ምልኩስናው አለ አባትነቱ አለ ጸሎቱ አለ እቤታቸው ላይ አረፈ ነው የሚለው ልብ በሉ ጻድቁ እዛ አርፈው እዛ አድረው ነገር ግን ዝም ብለው አልሄዱም በረከት ሰጥተው ነው የሄዱት አባቶቻችን በረከታችን ናቸው በረከታችን ናቸው የጎደለው ነገር የሚሞላልን ወደ እነሱ ስንጠጋ ነው የእነሱን ታሪክ ስናቅ ነው ምንለው ለዚህ ነው ወገኖች ጻድቁ ሃይማኖት ወደ እንድሪያስና ወደ አርሶኒያ ቤት ሄደው ቤታቸውን ባረኩ ጸሎት አደረጉ ሌሊቱን ሙሉ ሲጸልዩ አደሩ ጠዋት ሲነሱ ሲሄዱ ግን ዝም ብሎ አልሄዱም ልብበሉ ስለዚህ አንድ የተቸገሩበት አንድ ያጡት ነገር ነበረ ማለት ነው ያ ነገር ነው ልጅ ነው ስለዚህ እግዚአብሔር ቤታችሁን ባርኳል ትዳራችሁን ባርኳል ያጣችሁትን ነገር እግዚአብሔር ዛሬ ሊሰጣችሁ ነው ያም ደግሞ ጣወታትን የሚሰብር አጋንንትን በጸሎቱ የሚያርቅ ደስ ይላል ወገኖች ህዝብን ከሃጢያት በሽታ የሚያድን ሃጢያት በሽታ እኮ ነው ደው እኮ ነው ወገኖች ዝሙት ሃጢያት ነው ሰውን የሚሰብር ከእግዚአብሔር የሚለይ ሰውን የሚያቆሽሽ አዎ የተቀደሰውን ሰውነት የሚያቆሽሽ ሰዎች ንጹህ ምኝታ ላይ ይተኛሉ። ንጹህ ነገር ይለብሳሉ፣ ንጹህ ምግብ ይመገባሉ፣ ንጹህ መጠጥ ይጠጣሉ ሚሰሩ ስራ ደግሞ ኀጢአት ቆሻሻ ነው ተመልከቱ ልብ በሉ ወገኖች ያቆሽሻል። ስለዚህ የሚወለደው የሚወለደው ህዝብን ከኃጢያት በሽታ የሚያድን ኃጢአት በሽታ ነው ኃጢአት ደዌ ነው ኃጢአት የሚያቆሽሽ ነው ኃጢአት ከእግዚአብሔር የሚያርቅ ነው ወገኖቼ አዎ እነዚህ ይህን ነው እንግዲህ ትንቢት ማለት ይህ ነው እነዚህ የተመረጡ ከእናታቸው ማይፀን ጀምረው የተመረጡ ቅዱሳን ናቸው ማለት ነው የተመረጡ ቅዱሳን ለበበ ስለዚህ እግዚአብሔር ሰማኝ ብለው ጸሎታቸውን ስለሰማ የጻድቁ የአቡነ ትክለ ሃይማኖትን ጸሎት ስለሰማ ለእነዚህ ሰዎች ያጡትን ነገር የተቸገሩበትን ነገር በገንዘባቸው ሊያገኙ ያልቻሉትን በሀብታቸው ሊያገኙ ያልቻሉትን ነገር ወገኖቼ ያጣነውን ነገር ከእግዚአብሔር የምናገኘው በልመና ነው በጸሎት ነው በተማጽኖ ነው ንሳ በመግባት ነው እግዚአብሔርን በመለመን ነው ሰው ያጣውን ነገር በገንዘቡ አያገኝም ሰው ያጣውን ነገር በሀብት አያገኝም በወርቅ በብር አያገኝም በስልጣን አያገኝም አው ያጣነው ነገር የምናገኘው ከእግዚአብሔር በልመና ነው ስለዚህ እነዚህ ያጡትን ሰዎች ጻድቁ ለምነው ስላሰጡ ስሙን አሉት? አባ ሳሙኤል ሳሙኤል ማለት ማለት ነው ለመናይን ሰማኝ አዎ ጸሎቴን ሰማኝ አዎ እግዚአብሔር ለመናይን ሰማኝ ጸሎቴን ሰማኝ ማለት ነው ሰማን እግዚአብሔር እግዚአብሔር ጸሎቴን ሰማኝ አዎ ማለት ነው የሁላችንን ልመና ይስማን ወገኖች የሁላችንን ጸሎት ይስማን እግዚአብሔር የሁላችንን ሁላችን ለተቸገርነበት ሁላችን ላጣነበት ሁላችን ግራ ለተጋበንበት ሁላችን አዎ እግዚአብሔር መልስ ይስጠን አ የመጀመሪያው ክፍል ይሄ ነው ወገኖቼ ስለዚህ አሁን ቅዱሳን በረከታችን ናቸው ምንለው ወደነሱ ስንጠጋ ወደ እነሱ ስንጠጋ ነው ወገኖቼ ይህን በረከት የምናገኘው። ወደ ቅዱሳን አባቶቻችን ስንጠጋ ታሪካቸውን ስናቅ ስንረዳ ኢትዮጵያውያን ቅዱሳን ናቸው እነዚህ ተመልከቱ ስለዚህ እንግዲህ ከዚህ በኋላ ደግሞ ወደ ገዳማቸው ደግሞ አለሁ ስለዚህ በ አውነ ሃይማኖት በአርባ ቀናቸው ክርስቲናን ስተው ስመክርስትናውን ሳሙኤል ብለው እግዚአብሔር ጸሎቴን ሰማይ ብለው ስለሰማቸው ይነና አሉ ከህፃነት ጀምረው ይላል በምግባር በሃይማኖት ኮትኩተው አሳድገው ለድቁና ለምልኩስና ማድረግ አበቋቸው ይላል አውነ ሳሙኤልን አውነ ተክለ ሃይማኖት ነው ልብ በሉ ቅዱሳን ልጆች አሏቸው ቅዱሳን ይወልዳሉ በጸጋ ይወልዳሉ በመንፈስ ይወልዳሉ በማስተማር ይወልዳሉ ነሳ በማግባት በማስገባት ይወልዳሉ ልጆቻችን ምንላችሁ እኮ ዝም ብለን አይደለም ወ በመንፈስ ስለ በንስሐ ናችሁ በአገልግሎት ስለወለድናችሁ በወንጌል ናችሁ በማስተማር ስለወለድናችሁ ልጆቻችን ናችሁ እንላችኋለን እናንተን አደለም እንዴ እናንተ ደግሞ አባቶቻችን ናቸው አባታችን ናቸው አባታችን ናቸው ስትሉኝ እኔን አሁን ብሔሬን አትጠይቁም ከየት ልወለድ ምን ልሆን ምን ቋንቋ ልናገር ለምን መንፈሳዊ አባት ስለሆን መንፈሳውያን ልጆች ስለሆናችሁ አንቺ ገሌነሽ እንደዚህ እዚህ ቋንቋ ነው እዚህ የተወለደሽ አይባልም ወገኖች ስለዚህ ይሄ ነው ደስ የሚለው የቤተ ክርስቲያን ህይወት እኮ የአባቶቻችን ህይወት እኮ ይሄ ነው ወገኖቼ ዛሬ ዓለም መግባባት አክቶት ዛሬ በሚነካከስበት በሚበላላበት በሚገዳደልበት አንዱ አንዱን በሚያሳድድበት ዘመን ቤተክርስቲያን እንደዚህ ያለ ቋንቋ ትናገሩ አንተ የዚህ ብሔር ነህ አንቺ የዚህ ብሔር ነሽ አንቺ ከዚህ ተወልደሻል ይህን ያለች ያለሽ አንተ ከዚህ ነህ አንተ ከዚህ ነህ የሚባል ነገር በቤተክርስቲያን አይነገርም ውስጥ ለውስጥ አሉ ችግሮች እነዛንም እግዚአብሔር ያስወግድልን ወገኖቼ አዎ መንፈሳዊ ህይወት ይህ ነው ደስ የሚለው ወገኖቼ እግዚአብሔር መንፈስ ቅዱስ ያተሳሰረን በዚህ ነው በዚህ ነው ስለዚህ ለዚህ ደረጃ ያበቃል እግዚአብሔር ወገኖቼ ሁላችሁንም ትናንት ከነበርንበት በኃጢአት ከነበርንበት ቆሸን ከነበርንበት ወድቀን ከነበርንበት ርቀን ከነበርንበት አቅርቦ አጥቦ ንስሐ ገብተን ወደ እግዚአብሔር ወደ መንፈሳዊ ህይወት እንድንቀርብ ያደርጋል ቅዱሳን ደረጃቸው ተመልከቱ ይሄ ነው የኛ ደረጃ ደግሞ ወገኖች ንስሐ መግባት ወደ እግዚአብሔር መቅረብ ስጋውን መብላት ደሙን መጠጣት መጾም መጸለይ ማስቀደስ የእግዚአብሔርን ድምፅ መስማት ወንጌል መማር ሃይማኖትን ለይቶ ማወቅ ይሄ የእኛ መንፈሳዊ እድገታችን ነው እየሰማችሁ ነው ወገኖች። መንፈሳዊ እድገታችን ይሄ ነው ስለዚህ ከዚህ በኋላ ጻድቁ በመጋቢት ሀያ አራት ቀን በአቡነ ሃይማኖት መለኮሱ ይላል ደብረ ሊባኖስ ላይ አስራ ሁለት ንቡራነ እድ የሚባሉ አሉ ከነዚህ አንዱ ሳሙኤል ዘወገግ ናቸው ሳሙኤል ዘወግ ከዚህም በኋላ እነዚህ ዐሥራ ሁለቱ አስራ ሁለቱ ንውራን እድ የሚባሉት በደብረ ሊባኖስ ገዳም ንውራን የሚባሉ አስራ ሁለት አሉ ዛሬ ገዳሙን የሚያስተዳድሩት የሚወስኑት ዛሬ ለጸሎት ለዓለም ሁሉ እነዚህ አስራ ሁለቱ ይጸልያሉ የጸሎት ሰዓት አለ ሀያ አራቱም ሰዓት ይጸልያሉ በተለይ በአስራ ሁለቱ ሰዓት ይጸልያሉ ሰባቱ ጊዜ ፀሎት አስራ ሁለቱ ሰዓት ሁሉ ይጸልያሉ ለዓለም ሁሉ ይጸልያሉ ስለዚህ እነዚህ አስራ ሁለት ንውራን እድ የሚባሉት እጣ ተከፋፍለው እየዞሩ የራሳቸው ክልል የራሳቸው ማለት ክፍለ ሀገር የራሳቸው ወይም ሀገረ ስብከት ማለት እንደዛ ማለት ነው እና ገዳም መስርተው የራሳቸው በየራሳቸው ሲያስተምሩ ሲከፋፈሉ ለአውነ ሳሙኤል የደረሰው የደረሳቸው ሐረር ካዋሽ መለስና በሐረር ያለው ደብረ ወገግ ነው የደረሳቸው ያንን ቦታ እንዲያቀኑ ገብተው ጸለዩበት ነው ሚለው ጋውም ከጥቅምት 29 እስከ ጥቅምት እዚህ ቦታ ላይ አንድ መቶ አምሳ አምስት ቀናት ጸልየውበት አጻድቁ እህል ሳይበሉ ውሃ ሳይጠጡ ከቆሙበት ሳይቀመጡ ከደረገውበት ሳያጥፉ ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆረንቶስ እንደ እንደጸለየ ማለት ነው ተመልከቱ ወገኖቼ ጸልየዋል ይላል እንባቸውን አፍሰውበታል ያ ቦታ ይቀደሳል ማለት ነው ያ ቦታ ምን ሆነ እንዲያውም በአንድ ወቅት ይላል በአንድ ወቅት ሱባኤ ይይዘዋል ሱባዬ ሱባይ ነው ሱባይ ማለት ሰባት ቀን ሱባይ አንድ ሱባኤ ይባላል አንድ ሰባት ሲጨመር ሁለት ሱባዬ ይባላል 14 ቀን ማለት ነው አራት ቀን ሁለት ሱባኤ ነው የሚባለው አንድ ሰባት ሲጨመር ደግሞ ሁለት ቀን ይሆናል ስለዚህ 2ያ ሁለት ቀን ወይ ማ 21 ቀን እንደጸለዩ ነው 21 ቀን ተመልከቱ አሁን ከጥቅምት 29 እስከ ህዳር 21 ድረስ 21 ቀን ነው የሚሆነው በዚህ ቀን በዚህ ሷይ ዘው ሲጻልዩ ይላል አህ መሰላል ተተክሎ ቦታው ላይ ይታይ ነበር ይላል አያችሁ እስከ ህዳር 21 ቀን እንዲሁም ከመጋቢት 21 ቀን እስከ መጋቢት 29 ቀን ድረስ ይላል በብርሃን ተተክሎ ስለታየ ደብረ ወገግ የሚለው ስያሜም ከዚህ የተነሳ ነው እነዚህ ቀናቶች ብርሃን ተተክሎ የታየበት ቦታው አካባቢው ገዳሙ የሚጸልዩበት ጻዲቁ የቆሙበት ጻዲቁ ያሉበት ሷ የገቡበት ሁሉም ሰው እያየው ማለት ነው ከተማ ያለውም ገጠር ያለውም ሁሉም ሰው በርቀት ያለውም እያየ ምንድነው ይያየ እያለ የተገረመ ዛሬ በአንበሳ የሚጠበቅ ገዳም አካባቢው በጣም አስቸጋሪ አደጋ የሚጥሉ አክራሪ ሙስሊሞች ያሉበት አካባቢ ነው የሚጠብቀው ግን አንበሳ ነው ተበልከቱ ወገኖቼ ፋሺስት ጣሊያን እንኳን ሊያጠፋ በታገለ ጊዜ ያን ቦታ አንበሶች ናቸው ያዳን ከጥፋት ከቃጠሎ መረኮሳት ብዙ መለኮሳቶች ታርደዋል ሙተዋል ነገር ግን አንበሶቹ እያለቀሱ እንደ ሰው እያለቀሱ እየየ እያሉ እየተንጫጩ ማጥቃት ያለባቸውን ደግሞ እያጠቁ ዛሬም ድረስ በአንበሳ እየተጠበቀ ያለ ደብረ ወገግ በሀረር መስመር ያለ ገዳም ነው ታላቅ ገዳም ነው እንዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ቅዱስ ራኤል አ ከጎኑ የፈሰሰውን ደም ከጎኑ ትኩስ ደምና ትኩስ ውሃ ፈሷል ውሃው ለጥምቀታችን ሆኗል ደሙ ለቁርባናችን ሁኗል ያንን በጽዋ ተቀብለው መላይክት አለምን ሲረጩ እዛ ላይ ሲደርሱ ይላል እዛ ላይ ሲደርስ ድርሳነ ኡራኤል በደንብ ይናገራል ወገኖቼ ይህን ድርሳነ ኡራኤል በደንብ ማነብ ትችላላችሁ እዛ ላይ ሲደርስ መላኩ ቆመ እንጥፍጣፊውን እዛ ላይ የመጨረሻው። የመጨረሻ ዓለምን ዙሮ ረጭቶ እዛ ላይ ነው የፈሰሰው ይላል በዛ ምክንያት የብርሃን መሰላል በዛ ምክንያት ቦታ ብርሃን ታይቷል ቅዱስ ውራኤልም ቅዱስ ሚካኤል ቅዱስ ውራኤልን እዚህ ቦታ እግዚአብሔርን የሚያመሰግን ጣወታትን የሚቀጠቅጥ በአንበሳ የሚጠበቅ ሳሙኤል የሚባል አዎ የሚጋደል የእግዚአብሔር አርበኛ አዎ ቦታ መጥቶ ይጸልያል ብሎ የተናገረበት ነው ቅዱስ ሚካኤል ቅዱስ ውራኤልን ባርከው ይችን ቦታ ባርካት ይችን ቦታ ቀድሳት ይችን ቦታ በኋለኛው ዘመን እንዲህ ያለ ጻድቅ ይነሳል ብሎ የተናገረበት ቦታ ነው እና ስለዚህ ወገኖቼ ይህን በጥቅሉ ስናይ የጻድቁን ትልቅ ተጋድሎ ምንድን ነው ጣወታትን ብዙ የሚመለኩ ጣወታት ዛፍ የሚያመልኩ ወንዝ የሚያመልኩ ድንጋይ የሚያመልኩ ዘንዶ የሚያመልኩ የተለያየ አምልኮት የነበረውን ሁሉ እየዞሩ ኢትዮጵያን እየዞሩ ቀጥቅጠዋል ጣወታቱን ቀጥቅጠዋል ይላል። ቅዱሳን አባቶቻችን ዛሬ በልባችን ላይ የበቀለውን ጣወት ይቀጥቅጡልን ወገኖች ዛሬ በልባችን የበቀለ ጣወት አለ የትዊት የፍቅረን ዋይ የጥላቻ በአለም ላይ የበቀለው ዛሬ ወገኖቼ ትርፋችን ደዌ ትርፋችን በሽታ ትርፋችን መከራ መከራ መሸከም በልባችን ውስጥ በዛን ጊዜ እነዚህ ቅዱሳን ጣወታቱን ቀጥቅጠው አጠፉ ከሀገራችን ዛሬ ሀገራችን ላይ በእያንዳንዱ ሰው ልብ ጣወት ቁሟል ቂም በቀል ተዘርቷል ይሄ ጣወት ነው ሊነቀል ይገባል ወገኖቼ ሊነቀል ይገባል አሁን ጻድቁ ተመልከቱ ወገኖቼ ጣዖታትን ማምለኪያ ቦታዎቻቸውን ሁሉ ሰይጣናትን አጋንንትን የሚያመልኳቸውን ሁሉ እያጋለጡና እያዋረዱ ሰዎችን ሁሉ አስተምረው አጥምቀው ወደ አምልኮት እግዚአብሔር እየመለሷቸው ቤተ ክርስቲያንም በመስራት ሐዋርያትን መሰሉ ይላል አጋንንትን በማውጣት ጣዖትን በመስበር በሰዎች ሰዎች የሚያመልኳቸው የነበረውን ሁሉ ጠንቋዩን ዛሩን ሁሉ ቀጣቅጠው ወደ እግዚአብሔር መልሰው ቤተ ክርስቲያን እየሰሩላቸው ሐዋርያትን መሰሉ ይላል ዛሬ ወገኖቼ እነዚህ ቅዱሳን ናአቡነ ሳሙኤል ናአቡነ ተክለ ሃይማኖት ዞሮ ያስተማሯት ኢትዮጵያ ጣዖቱን ያጠፏት ኢትዮጵያ ጣዖታቱን ሁሉ የቀጠቀጧት ኢትዮጵያ ጠንቋዩን ሁሉ የቀጠቀጧት ኢትዮጵያ ዛሬ እሾ በቅሎባታል አዎ ዘረኝነት የሚባል ራስ ወዳድነት የሚባል ጣወት ቁሟል ወገኖቼ ያ ሊነቀል ይገባል በእያንዳንዱ ላይ ልብ ያለው ሊነቀል ይገባል ሊወገድ ይገባል ስለዚህ ወገኖቼ ወደ አባቶቻችን እንጠጋ አባቶቻችንን እንወቃቸው አባቶቻችንን እንማጸናቸው ነቅለው ነቃቅለው እንዲጥሉልን ቂም በቀሉ ይህ በልባችን የበቀለ ጣወት እኮ ነው ጣወት እኮ ነው ወገኖቼ ሰው እግዚአብሔርን እያመለከ ወጠኛ መሆን ሰው እግዚአብሔርን እያመለከ ዘረኛ መሆን ሰው እግዚአብሔርን እያመለከ ሌላ አምልኮ ባይል መፍጠር ትልቅ አምልኮ ጣወት ነው ይሄ ወገኖቼ ከእያንዳንዳችን ልብ ከያንዳንዳችን አይምሮ ከያንዳንዱ ሰው ሊነቀል ይገባል ይህን ነቃቅለው ይጥሎ እንደነበረ ሰይጣን አድሮባቸው የነበሩ ጠንቋዮች ይጠቀሙባቸው የነበሩ ዕቃዎቹን ሁሉ እየሰባበሩ አዎ ከወርቅ ከብር የተሰራ የተለያየ የነበረውን ሁሉ ለተቀደሰ ለንዋየ ቅድሳት እየባረኩ አንድንትን ተጸልዮ ከተባረከ ወደ አገልግሎት ይገባል ንዋየ ቅድሳት ይሆናል አዎ እነዛ ሲያመልኳቸው እነዛ ጌጥጌጥ እየሰሩ የተለያየ ነገር ስያይም እየሰጡ ያመልኳቸው የነበሩትን ሁሉ እየቀጠቀጡ ምክንያቱም ከዛፍ ከተለያየ ነገር የተሰራ ነው ያንተ የሚያደርጉትና ስለዚህ ባርከው ቀድሰው ጸልየውበት ወደ በዛን ጊዜ የሚረዳቸው ሰው የለም ሳቸው የሚያግዛቸውም የለም ምክንያቱም ብቻቸውን ናቸው ያው አማኞቹ እየተከተሉ እየበዙ ስለሄዱ ለነሱ በፍጥነት ቶሎ ቤተክርስቲያን ለመትከል ግዴታ እነዛ ሲያመልኩ የነበሯቸውን ቦታዎች ሁሉ ቀይረው ወደ ቤተክርስቲያንነት ይቀይሯቸዋል። እንደዚህ እያደረጉን ከዚህ በኋላ እየቀደሱ ለቤተክርስቲያን መስሪያና መጠቀሚያነት ያውሉ ነበር ይላል ይሄንንም ይህንን እንደሚያደርጉም ጻድቁ ገና በትንቢት ለወላጆቻቸው ነግረዋቸው ነበረ ጣው አጋንንትን በጸሎታቸው በጸሎቱ የሚያርግ ህዝብን ከአጥያት በሽታ የሚያድን ፈጣሪውን የሚያስደስት ደግ ልጅ ይሆናል ብሎ ትንቢት ተናግረውባቸው ነበር ፈጣሪውን የሚያስደስት አዎ ነብዩ ኤርሚያስን በትንተ ኤርሚያስ ምዕራፍ አንድ ቁጥር ሁለት አራት ላይ እግዚአብሔር እንደዚህ ይላል የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ በሆድ ሳልሰራ አውቄአለሁ ከማይፀንም ሳትወጣ ቀድሻአለሁ ይላል እነዚህ ቅዱሳን ከእናታቸው ማይፀን ነው የሚመረጡት እግዚአብሔርን የሚያስደስት እግዚአብሔርን ማስደሰት ወገኖቼ እግዚአብሔር ደስ የሚለውን ነገር መስራት ደስ ይላል ወገኖቼ ስለዚህ ይሄ ትንቢት እንዲፈጸም እንደሚሆን ቀድመው ጻድቁ አባታችን አቡነ ተክላይ ማኖት የተናገሩት ትንቢት እንደተፈጸመ ነው ገሉ የሚነግረን ስለዚህ አጋንንትን አወጡ አገንንት ያደሩባቸውን ጣቦት ይመለክባቸው የነበሩትን ቦታዎች ሁሉ ከአምልኮተ ተጣዖት ወደ አምልኮተ እግዚአብሔር አዎ ከጥንቆላው ከዛሩ ከተለያየው ወደ አምልኮተ ተእግዚአብሔር እግዚአብሔርን ከማል ከዚህ የበለጠ እግዚአብሔር የሚያስደስት ነገር አለ ወገኖቼ አዎ እግዚአብሔርን የሚያስደስተው ወገኖቼ የሰው ድህነት ነው የሰው መዳን ነው ለሰው ነው ክርስቶስ የሞተው ለሰው ነው የተሰቀለው ለሰው ነው የተገረፈው ለሰው ነው መከራ የተቀበለው አዎ ከሰውን ከማዳን የበለጠ ትልቅ ጽድቅ የለም። ወገኖቼ ስለዚህ የእግዚአብሔር ስራ ድንቅ ነው የእግዚአብሔር ስራ ወገኖቼ ከዚህ በኋላ ይላል በጣም የሚገርማችሁ ነገር ግን አድቆ አባታችን ወንጌልን እየዞሩ በማስተማር ሐዋርያትን መሰሉ ነው የሚለው ሐዋርያትን መሰሉ ጣወታትን በማፈራረስ ናስሐ ሰውን አንጾ አስተምሮ ንሳ በማስገባት ቤተክርስቲያን በመስራት አዎ ኢትዮጵያ ሀገራችንን ዙሮ በማስተማር ሐዋርያትን መሰሉ ይላል ካላውያን ጋራ ለመዋጋት ሰውነታቸውን ለሞት በመስጠት ሰማይታትን መሰሉ ይላል ሐዋርያትን የመሰሉበት ወንጌልን ዙሮ በማስተማር ሐዋርያትን መሰሉ ካላውያን ጋራ ለመዋጋት ሰውነታቸውን ለሞት በመስጠት ሰማይታትን መሰሉ ይላል ካላውያን ማለት ጣወት ከሚያመልኩት በጣም ከባድ ነው ወገኖቼ ገንዘብ አላቸው። በጣም የተለያየ እንትን አላቸው ከነዚህ ጋራ መዋጋት የሰማይትነት ዋጋ ያሰጣል ወገኖች ዛሬ እኛ ከአጋንንት ጋር እንዋጋለን የምንዋጋው ስጋ ከለበሱት ጋር አይደለም ከረቂቃን አጋንንት ጋር ነው ያለ ቅዱስ ጳውሎስ ስትጾሙ ስትጸልዩ ስትመለሱ ንሳስ ስትገቡ ንጽና ቅድስና ሲኖራችሁ ውጊያለን የነፍስ ውጊ አለ ስጋና ነፍስ ራሱ ይዋጋሉ ውጊ ያለ ኮገኖች ስንት ውግ አለ ስንት ጦርነት አለ ስለዚህ ወንጌልን ዙሮ በማስተማር ሐዋርያትን መስለዋል አላውያን ነገስታትን ጣወታትን በመሰባበር ካላውያን ጋራ ለመዋጋት ደግሞ ሰውነታቸውን ለሞት በመስጠት ሰማይታትን መስለዋል በጾም በጸሎት በስግደት በተጋድሎ ቅዱሳን ጻድቃን መስለዋል አዎ ቅዱሳን ጻድቃን ታራሚያን ናቸው አዎ የሚኖሩ በቅድስና የሚኖሩ በስግደት የሚኖሩ በጾም የሚኖሩ በጸሎት የሚኖሩ ቅዱሳንን መሰሉ ነው የሚለው አዎ ዲና እና ጠፊ ዓለም ንቀው በመተው በአታውያንን መስሉ ደግሞ የተለዩ ከነሱ ተለይተው ግሁሳን ተለይተው ደግሞ በበረሃ ደግሞ በረሃ ወድቀው የሚኖሩ ባህታውያንን ይመሰሉ ይላል እነዚህን ሁሉ ይዘው ነው እንግዲህ ተመልከቱ ወንጌልን በመስበክ ጣወታትን በመሰባበር አዎ ካላውያን ነገስታት ጋር ህይወታቸውን አሳልፈው ሰጠው ስከለተ ሞት ስከሞት ድረስ ህይወታቸውን ሰጠው የሚመጣባቸው አላውያን ጣዖት የሚያመልኩት የሚያመጡ አሁኑ መከራ ሁሉ እየተቀበሉ ማለት ነው ስለዚህ ይህን ቅድስና ንጽህናን በመያዝ ደግሞ መላይክትን መሰሉ ይላል እንዴት ደስ ይላል ወገኖች ይህን ሁሉ መያዝ ለዚህ ሁሉ ክብር መብቃት የኛ ወገኖቼ ከየትኞቹ አዎ ወንጌልን በመስማት ወይስ ወንጌል ወገኖቼ ቃል እግዚአብሔርን በመስማት ከየትኞቹ እንሆን ይህን ሁሉ በመያዝ ይህን ሁሉ ቅድስና ነበራቸው ይላል በላይክ መስሉ እንደዚሁም ሌሎች ብዙ አስደናቂ ታምራትን በማድረግ ይታወቃሉ ይላል እንግዲህ ብዙ ታምር የተነገረለት ብዙ ታምር የተደረገበት ብዙ ታምር የሚታይበት ቦታ ጻድቁ በጥቅምት 29 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ቃል ኪዳን ቦታን የረገጠ ስምህን የጠራ መታሰቢያን አደረገ ገልህን ያነበበ ገልህን ያስነበበ ገልህን የጻፈ ገልህን ያጻፈ ለቤተ ክርስቲያንም መባ ቋጥሮ እጣን ቋጥሮ መባ ሰፍሮ የመጣ ልጁን ልጅ ወልዶ በአንተ ስም የሰየመ ይሄንን ቃል ኪዳን ሰጥቻለሁ ይቅርለዋለሁ እጠብቀዋለሁ ለቅዱሳን የሚሰጣቸው መታሰቢያ ተመልከቱ ወገኖቼ ይሄ ነው ስለዚህ ከእናታቸው ማይፀን ጀምረው የተመረጡ ናቸው አባቶቻችን ቅዱሳን ወገኖቼ ስለዚህ እንወቃቸው ነው እንጠጋቸው እንቅረባቸው እንወቃቸው እንማጸናቸው አባቶቻችንን ኢትዮጵያውያን ቅዱሳን ናቸው እነዚህ አ ኢትዮጵያውያን ቅዱሳን ናቸው ስንክሳር መጻፍ አልጻፋቸው ኢትዮጵያውያን ቅዱሳን ናቸው ገድል አላቸው ቃል ኪዳን አላቸው ገዳም አላቸው አባቶቻችን ናቸው እኛም አላወቅ ናቸው እንወቃቸው ነው ይያልናቸው ያለ ስለዚህ በቃል ኪዳናቸው ተማጽነን ያ ቦታ ስካሁን ድረስ ወገኖች አሁን ድረስ ምናልባት አሁን አሁን ሚዲያ የተለያዩ ሚዲያዎች በማስታወቂያም በምንም እሳት ብዙ ጊዜ ያጠቀዋል እሳት አካባቢውን ነገር ግን በአንበሳ የሚጠበቅ ኃይል እግዚአብሔር ያለበት የጻድቆ ረዴት በረከት ያልተለየበት አ ደብረ ወገግ አ የብርሃን ተራራ ተብሎ የተነገረው ደብረ ወገግ አያችሁ ጨለማ በጨለማ የሚያበራ ማለት ነው ብርሃን የማይለየው በአንበሳ እስካሁን ድረስ በአንበሳ እየተጠበቀ የአንበሳ ባህታዊ ያለበት የአንበሳ ባህታዊ ወገኖቼ እንዲህ እንዲህ ያሉ የእነዚህ ቅዱሳን ልጆች ነን እኛ እነዚህ ቅዱሳን ከአንበሶ ከአራዊት ጋር ነው የሚኖሩት አንበሶቹ ውሀ ይቀዱላቸዋል ሲፈልጉ ወደሚፈልጉበት ቦታ ሲሄዱ ተጭነዋቸው ይሄዳሉ ይታዘዛሉ አንበሶቹ ስለዚህ እስካሁን ድረስ አክራሪ ሙስሊም በጣም አስቸጋሪ ሁኔታ ያለበት ሽፍታ ማይለይበት ነገር ግን ተከብሮ በግርማ ግርማውን ጠብቆ ተከብሮ የሚኖር ቦታ ነው እድሉን ካገኛችሁ ይኸው الناس ነው ደብረ ወገግ በዚህ ባህረር መስመር ያለ ትልቅ ገዳም ነው ስዋዬ የሚያዝበት ቦታ ነው እዛ ላይ ስዋዬ የያዘ ሰው በሶስት ቀን በሰባት ቀን ቅዱሳን ተገልጸው ስጉራን ብዙ ቅዱሳን ስጉራን የተሰወሩበት ቅዱሳን ተገልጸው የሚያነጋግሩበት ታላቅ ቦታ ታላቅ ቦታ ነው አገራችን ላይ ኢትዮጵያ የተቀደሰችው አገር ሀገራችን ኢትዮጵያ የቅዱሳን ሀገር የቅዱሳን መናኸሪያ የቅዱሳን ምራፍ የቅዱሳን ማረፊያ የድንግል ማርያም የስራት በኩራት ሀገር የነዚ ቅዱሳን ቅዱሳን የተገኙባት ሀገር አጽማቸው መቃብራቸው ያለበት ሀገር በጸጋ አሁንም እየ እየጸለዩባት በጸጋ እየጠበቋት በረዴት በበረከት እየጠበቋት ያለች ሀገር ሀገራችን ኢትዮጵያ ምናልባት ወገኖች አሳዝነናቸው እንዳይሆን አሳዝናናቸው እንዳይሆን አው ቅዱሳንን እያስለቀስናቸው ነው በኃጢያታችን በበደላችን በምናደርገው ተንኮል ቅዱሳንን እያስለቀስናቸው ቅዱሳንን እያሳዝናቸው ነው እያዘኑብን ይሆናሉ ምናልባት እንጂ ቅዱሳን ሀገር ናት ሀገራችን ስለዚህ ይህንን ነው ያየ ነው የጻድቅ ወረዴት በረከት ይደርብን ሶስተኛ ሳሙኤል ነገ የምናየው አባ ሳሙኤል ዘደብረ ሃሌሉያ የዘደብረ ሉያ ነገ ደግሞ ሶስተኛውን ሳሙኤል እናያለን ማለት ነው እግዚአብሔር ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን ሳሙኤል ዘዋልድባ ሳሙኤል ዘወገግ ሳሙኤል ዘወገግ ማለት አቡነ ተክለ ሃይማኖት ደብረ ሊባኖስ ገዳም አስራ ሁለት ነውረ እድ ከሚባሉት አንዱ ማለት ነው አሁን ሶስተኛ የምናየው ዘደ ሳሙኤል አባ ሳሙኤል ሃሌሉያ እናያለን ማለት ነው ነገ